በጣም ነው የሚገርመው። ሶሶ ላይ እንዲህ በከፋበት ዘመን ይጅዲ ላይ ሆኖ ነገር ቢነካል ድመቶናው ሰው ለረጅም ጊዜ አብረው ኖረዋል። እኔም አብረው ነው የሚበሉት። ነገር ግን የማይሞት የለምና ድመቶ ሞተችው። ሰውም በጣም ያዝናል፣ ያለቅሳል። ሬሳውን የተሻሸ ረጅም ጊዜ ይቆያል። በኋላም ምግብ የሚበሉበት ቦታ ይሄዳል። ምግቡን መብላት አልፈለገም። ምግቡን እያየ ያለቅሳል። ይህን ደግሞ ተመልከቱ። የዓለም ሙስሊም እንደ ምልክቱ በስቲ የሚያትን ሳውዲ አረቢያን እና ተናይት ዳረብ ኤምሬትስን የሚመሩ አሚሮች ናቸው። አተገባቸው ያሉ የጋዛ ህሳናት ብርሃብ በጦርነት እንደ ጎርፍ ወደ ሙት እያመሩ ነው። አክሳብ ካፍሮች እጅ ወድቃ በማዎጅ ለመግባት ኑብ ላይ የዘዋች ነው። እነ መሐመድ ቢን ሰልማን እና እነ መሐመድ ቢን ዛይድ በዚህ መልኩ እየተዝናኑ ነው። በሁለት ቪዲዮዎች መካከል ያለው ልዩነት አስገርሞኝ ነው። ተማሪዎች ስማችሁን በሚገባ አዳምጡ። ጤፍ ብርቁ ማናያው፣ ጤፍ ብርቁ ማናያው፣ አቤት አትልም? የሽንኩርት ሀብታሙ፣ የሽንኩርት ሀብታሙ። እሺ ዘይቱ ውድ ነ፣ ዘይቱ ውድ ነ። ሽሮዬ አሳሳኸኝ፣ ሽሮዬ አሳሳኸኝ። እናችህን አታወጣ። በቆሎ ቢከዳኝ፣ በቆሎ ቢከዳኝ ወሬ ታወራለህ አይደል? የኪራይ ቤት አስጨናቂ፣ የኪራይ ቤት አስጨናቂ። እሺ ስኳር ነህ የሩቅ ሰው፣ ስኳር ነህ የሩቅ ሰው። እሺ ሽምብራው ድል ነሳ፣ ሽምብራው ድል ነሳ። ወሬ ታወራለህ አይደል? ጥጋቡ ዘገየ፣ ጥጋቡ ዘገየ። አልመጣም ዛሬ። ጎመኑ አየለ፣ ጎመኑ አየለ። እና ቶሎ እጅህን አታውጣ። ኑሮዬ ከበደኝ፣ ኑሮዬ ከበደኝ። እሺ ቢያድግልኝ ደሞዜ፣ ቢያድግልኝ ደሞዜ፣ ቢያድግልኝ ደሞዜ። ይሄ ልጅ ትምህርት አቁሟል እንዴ? መቶ አያውቅም። ውሾቹ እኮ እንዳለ ሰው ጨረሱ እኮ። ስንት ሰው መርፌ እየተወጋ መሰለ። አረ በእናትህ እንዳለ ውሾቹ አበዱ። ምን እንደነካቸው አላውቅም። አረ በስመ አብ። አዎ በቃ ራስን ጠብቅ። እኔም አሁን ይኸው ሆስፒታል እኮ ሰዎች እንትን እዛ ነው ያለሁት፣ ሆስፒታል ነኝ።